ተመልካቾቻችን እንዴት ናችሁ? ዛሬ በዚህ ቪዲዮ ተመሳስለው በሚዘጋጁ ድረገጾች መሰረት ያደረገ የመረጃ ስርቆትና መከላከያው መንገድ እንነግራችኋለን። መልካም ቆይታ እንዲሆንላችሁ መኛለሁ። እንግዲህ ሰዎች በብዙ አይነት የሳይበር የጥቃት መንገዶች የአካውንት መለያዎቻቸውን ሊሰረቁ እንደሚችሉ ከዚህ ቀደም በሰራንላችሁ ቪዲዮ መዳሰሳችን የሚታወስ ነው። ከዚህም ውስጥ ተመሳስለው የሚዘጋጁ ድረገጾችን መሰረት ያደረገ የመረጃ ምንተፋ ወይም በእንግሊዘኛው ፊሺንግ አታክ የምንለው አንዱና ዋነኛው ነው። እንግዲህ ፊሺንግ ማለት የአንድን ድረገጽ የመግቢያ ገጹን ወይም አብዛኛውን ጊዜ የሎጊን ፔጅን በማመሳሰል የተፈለገውን ገጽ የፊት ለፊት ይዘትና ቅርጹን በመቅዳት ወይም በማስመሰል ለምሳሌ facebook.comን ወደ facebook.com አንዷን ኦ በማጥፋት ወይም አንድ ኢ በመጨመር ማለት ነው ኦንላይን እንዲቀመጥ ያደርጋሉ። ከዛም ኢላማ የተደረጉ ሰዎች በተለያዩ መንገዶች አዲሱን ማለትም facebookን የመሰለውን ግን ያልሆነውን ገጽ እንዲጎበኙ ያደርጋሉ። ለጥቃት ኢላማ የሆኑ ሰዎች ደግሞ የገጹን ትክክለኛነት በውል ሳይረጋግጡ ኢንተርፌሱ ስለሚመስላቸው ብቻ ከትክክለኛው የፌስቡክ ገጽ የገቡ መስሏቸው ወደ ተዘጋጀላቸው ወጥመድ ድረገጽ የፌስቡክ አካውንታቸውን ወይም ዩዘር ኔም እና ፓስወርዳቸውን ያስገባሉ ማለት ነው። በዚህም ሀከሮች ኢላማ ያደረጉትን ሰው የፌስቡክ አካውንትን ሊወስዱ ይችላሉ ማለት ነው። እንደ ምሳሌ ፌስቡክን አነሳሁት እንጂ ለማንኛውም ሶሻል ሚዲያ ሆነ የኦንላይን ድረገጾች ሀከሮች አመሳስለው በመስራት የሚፈልጓቸውን ሰዎች ሊያጠምዱ ይችላሉ ማለት ነው። ተመሳስለው የሚዘጋጁ ድረገጾች መሰረት ያደረገ የመረጃ ስርቆት ወይም በእንግሊዘኛው ፊሺንግ አታክ የምንለው በብዙ መንገዶች ሊከሰት ይችላል። በዋናነት ግን አንደኛ በማህበራዊ ትስስር ገጾች በሚላኩ መልእክቶች ውስጥ ተመሳስለው የተሰራው ድረገጽ ሊንኩን በማስቀመጥ ኢላማ የተደረጉ ሰዎች ሊንኩን እንዲጎበኙት በማድረግ ዩዘር ኔም እና ፓስወርዳቸውን ወይም አካውንቶቻቸውን በቀላሉ ላሳልፈው ሊሰጡ ይችላሉ ማለት ነው። ሁለተኛ ተጠቃሚዎች በራሳቸው ስህተት የዋናውን ዶሜን ስም ወይም የድረገጹን አድራሻ የጻፉ መስሏቸው በአጋጣሚ የሐሰተኛውን ስም ጽፈው ሰርች ሲያደርጉ በቀላሉ ለሃከሮች ይጋለጣሉ ማለት ነው። ሶስተኛ ተጠቃሚዎች ሌሎች የተጠቁ ድረገጾችን በሚጎበኙበት ሰዓት ሆን ተብለው እዚህ ድረገጽ ላይ የሚቀመጡ አሳሳች ሊንኮች ይኖራሉ። እነዛ ሊንኮች ጠቅ በሚያረጉበት ሰዓት ቀጥታ ወደ ሃከሮቹ ዌብሳይት ይወስዳቸውና በቀላሉ ዳታዎቻቸውን ሎዝ ሊያረጉ ይችላሉ ማለት ነው። አራተኛ ከማይታመኑ ዌብ አፕሊኬሽኖች ወይም ሲስተሞች በማስተዋቂያ መልክ በሚቀመጡ ሊንኮች አማካኝነት ይህ ወንጀል ሊፈጸም ይችላል ማለት ነው። ተመልካቾቻችን የፊሺንግ ጥቃቶች አሁን በተመለከትናቸው መልኩ የሚከሰቱ ከሆነ እንዴትስ መከላከል እንችላለን የሚለውን እንመለከታለን። እንግዲህ የመጀመሪያውና ዋነኛው በማህበራዊ የትስስር ዘዴዎችም ሆነ በየትኛውም የመልእክት መለዋወጫ መተግበሪያ የሚላክ አጠራጣሪ የሆነ ሊንክን ወይም የድር አድራሻን ፈጽሞ ከመንካት መቆጠብ ይኖርብናል። ከነካንም ትክክለኛነቱን ሳናረጋግጥ ዩዘር ኔምና ፓስወርዳችን ወይም ዳታዎቻችንን ፊድ ማድረግ የለብንም ማለት ነው። ሁለተኛ የድረገጹን ስም ወይም ዶሜን ኔሙን ትክክለኛነቱን ማረጋገጥ ይኖርብናል። ሶስተኛ በራሳችን ስህተት ሰርች ስናደርግ እንዳንጠቃ የጸረ ተመሳሳይ ድረገጾች መቆጣጠሪያና መለያ ቅጥያዎችን ወይም በእንግሊዘኛው የብራውዘር ኤክስቴንሽኖችን መጫን ይኖርብናል ማለት ነው። አራተኛ ባለብዙ የማረጋገጫ ዘዴዎችን ወይም መልቲፕል አውቶንቲኬሽን ሲስተሞችን በመጠቀም እነዚህን ጥቃቶች መከላከል እንችላለን ማለት ነው። የመጨረሻው የይለፍ ቃላችንን ጠንካራና በየጊዜው መቀየር ይኖርብናል ማለት ነው። ተመልካቾቻችን ስለ ተመሳሳይ የድረገጽ ጥቃት ወይም ፊሺንግ ያዘጋጀንላችሁ መረጃ ይህን ይመስላል። በሌላ ዝግጅት እስከምንገናኝ ሰላም ነው።